እንደምን አላችሁ ተማሪዎች? ይህ የ7ኛ ክፍል የሂሳብ ትምህርት ነው። የ7ኛ ክፍል የሂሳብ ትምህርት ዩኒት 2 ላይ ነን ያለነው። አምስተኛ ሌሰን ይሆናል። ሌሰን 5 we will continue comparing and ordering. ስለዚህ በዚሁ እንቀጥላለን ማለት ነው ተማሪዎች። ባለፈው ሌሰን 4 ላይ comparing and ordering integers ጀምረናል። ስለዚህ በዚሁ እንቀጥላለን። comparing ባለፈው ሌሰን ላይ አይተናል። አሁን ደግሞ ordering። ordering ማለት ከትንሹ ወደ ትልቁ ወይም ከትልቁ ወደ ትንሹ በቅደም ተከተል መጻፍ ማለት ነው። ስለዚህ ይሄንኑ heading ወይም ርዕስ ልጻፍላችሁና በዚህ ባልኩ መንገድ የተወሰኑ examples certain ወደሚቀጥለው subtopic እንሄዳለን። So this is our lesson 5 comparing and ordering. Especially comparing አይተናል። any two integers was then compare ማድረግ እንችላለን ነው። ስለዚህ በነምበር ላይ በግራ የሆነ ሁሉ ከቀኝ ካለው በቀኝ በኩል ሌብልድ ከሆነው ያንሳል ማለት ነው። በቀኝ በኩል ያለው ከግራ በኩል ሌብልድ ከሆነው ይበልጣል ብለን ምሳሌዎች ወስተና ዛሬ ደግሞ ሁለት ወይም ከሁለት በላይ integers ቢሰጠን we can write them in increasing order ከትንሹ ወደ ትልቁ or decreasing order ከትልቁ ወደ ትንሹ መጻፍ እንችላለን ማለት ነው። ስለዚህ እንዳልኳችሁ ተማሪዎች ዛሬ ordering ብቻ ነው የምናየው። comparing ትላንትና ስላየን when two or more integers are given you can write these integers one in increasing or ascending order on increasing ወይም ascending order or two decreasing or descending order. ስለዚህ decreasing ማለት ያው descending order መሆኑን increasing ማለት ascending order መሆኑን ነው። ያ ማለት ምን ማለት ነው? ascending order means arranging from the smallest to the largest integer ማለት ነው። ስለዚህ we are going to write the given integers starting from the smallest to the largest ማለት ነው። decreasing order means arranging from the largest to the smallest integer ማለት ነው። ስለዚህ ይሄ አይ ሆፕ የሚከብዳችሁ አይደለም ተማሪዎች። ምሳሌ ልስጣችሁ። ኦኬ ኤግዛምፕሉ አንደኛው አይ ነው ተማሪዎች። arrange the following set of numbers in ascending order። ስለዚህ ከትንሹ ወደ ትልቁ ለመጻፍ ነው የምንሞክረው። አሁን ማወቅ ያለብን ነምበር ላይን ነው ማስታወስ አለብን። ነምበር ላይን ከዜሮ በስተቀኙ በኩል በፖዘቲቮች ናቸው። የመጀመሪያ ፖዘቲቭ የሚመጣው አምስት ነው። ስለዚህ here is our solution ሶሉሽናችንን እንይ። solution the first smaller integer ጋር ከመሄዳችን በፊት let's start from zero ከዜሮ ጀምሮ እስቲ በቀኝ በኩል የመጀመሪያ የሚመጣው 0 1 2 3 4 5 እያለ አምስት ይመጣል አይደል? ቀጥሎ ማን ነው የሚመጣው? ከአምስት ቀጥታ የሚመጣው ማን ነው? 10 ይመጣል። ከ10ስ ቀጥሎ ያለው 120 ነው። ስለዚህ 120 ወደ ታች ደግሞ 0 ኔጌቲቭ 1 ኔጌቲቭ 2 አያችሁ? እዚህ ጋር ያለው ማን ነው? ቀጥሎ ያለው ኔጌቲቭ 2 ወደዚህ ወደ ግራስ ነው። ከዛ ማን ነው የሚመጣው? ኔጌቲቭ 8 ስለዚህ አሁን የመጨረሻ ትንሹ ቁጥር ማን ነው? ኔጌቲቭ 8 ነው ማለት ነው። አሁን ቁጥሮች ስንት ናቸው? ቁጥሮቹ 1 2 3 4 5 6 ቁጥሮች ናቸው። ስድስቱን በቅደም ተከተል ከትንሹ ወደ ትልቁ ጻፍ ነው ማለት ነው። ትንሹ ኔጌቲቭ 8 ነው። ቀጣይ the next ትንሹ ማን ነው? ኔጌቲቭ 2 ነው። ከዛ 0 ነው። እንግዲህ 0 እነዚህን በለጠ ማለት 0 ደግሞ ከነዚህ ቁጥሮች ያንሳል። ከዛ አሬንጅመንታችን ይሆናል this is what is known as in as writing the given set of integers in ascending order ማለት ይሄ ነው፣ ከትንሹ ወደ ትልቁ። ስለዚህ ይሄ ተማሪዎች በኢንቲጀር ከሆነ የሚከብዳቸው አይመስለኝም። እስቲ ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ኤግዛምፕል arrange the following set of numbers in descending order ነው። descending order means writing the given set of integers from the largest to the smallest ማለት ነው። ከትልቁ ወደ ትንሹ መጻፍ ማለት ነው። እንግዲህ እዚህ ላይ let's see the solution። የመጀመሪያ ትልቁ ቁጥር ማን ነው ሊሆን የሚችለው ነው። እዚህ ኔጌቲቭ 75 አለ፣ እዚህ 55 አለ፣ እዚህ 70 አለ። ስለዚህ ይሄ ኔጌቲቭ ነው። ኔጌቲቭ numbers are always smaller than positive numbers even smaller than 0 ናቸው። ስለዚህ ትልቁ ቁጥር ከ55 የሚበልጠው ማን ነው? 70 ነው።
So our solution, the first largest number is 70. The next largest number is 55. The next larger number is 15. Ayat. Kaza katlo mi matamano zero. Kaza zero negative one negative two yan majemmer yam nagenyo negative 35 no so katayo tulukun. Yemete rasha negative 75. Asti count them. Kutaro achosti. And hulet sost aratam sitistanacho. Nazi sitistanacho. Slazi this numbers are arranged from the largest to the smallest. And this is called arranging in descending order. Descending order means decreasing order. Ascending order means increasing order. I hope ascending order or increasing order and descending order or decreasing order. من مالات اندونا جلس نو بيينو مكامدو سلازي من نيو set of integers بيستاتشو you can arrange these integers either from the largest to the smallest which is descending order or from the smallest to the largest which is ascending order سلازي ودن ميكاتلو subtopic انهيدا اللان تماريو اوكي ميكاتلو subtopic اتشن successor and predecessor of an integer يمينو يهنن بnatural numbers አይታችሁታል ስለዚህ ከመሳሳይ ነው የተለየ ነገር የለውም ያችኑ ለማጠናከር ነው ስለዚህ ይችኑ ዴፊኒሽኑ አንዛብላችሁ እሺ እንግዲህ ተማሪዎች successor and predecessor of an integer is simply successor of an integer is simply an integer that comes after the given integer አንድ የሆነ integer ከተሰጠ ከዛ next የሚመጣው successor ይባላል ነው next predecessor of an integer is simply an integer that comes before a given integer ስለዚህ ከአንድ integer በፊት የሚጻፈው predecessor ይባላል ነው example let me give you an example find the predecessor and successor of the following integer a negative 99 B positive 99. Let's see the solution. Now A, the predecessor of negative 99 is the successor of negative 99 is dash. Still not in Ulatun Nasra. B, the predecessor of 99 the successor of 99 is dash እነዚህ መልሶች እኔ ተማሪዎች በሌላ ከለር መልስ ልስጣችሁ ለምሳሌ what is the predecessor of negative 99 ከnegative 99 በፊት ያለው ቁጥር ማን ነው before ማለት ስለዚህ ከዚህ በነምበር ላይን ላይ ወደ ቀኝ በምንሄድበት ጊዜ ኔጌቲቭ 99 ብሎ ኔጌቲቭ 98 ነው ኔጌቲቭ 97 ብሎ ወደ 0 ነው የሚሄደው ከኋላ ያለው እንግዲህ ኔጌቲቭ 100 ነው so the answer for the first one is predecessor of negative 99 negative 100 negative 100 is for the first question the successor of negative 99 ቀደም እንዳልኳችሁ ስለዚህ ኔጌቲቭ 99 ኔጌቲቭ 100 ኔጌቲቭ 99 ኔጌቲቭ 98 ያ ሶ ሶስተኛው ኔጌቲቭ 98 ይሆናል ማለት ነው ኔጌቲቭ 98 because ኔጌቲቭ 99 is between ኔጌቲቭ 100 and ኔጌቲቭ 98 ወደዚህኛው ስንመጣ the predecessor of 99 is 98 ነው 98 ብሎ ነው 99 የሚመጣው ከዛ ከ99 በኋላ የሚመጣው ሰክሰሰሩ ነው that is 100 ይሆናል አያችሁ መልሶቻችንን እንግዲህ predecessor and successor የሚለው ቃል pre ከኋላ መሆኑን ነው የሚያመለክተው ወይም that comes before and successor የሚለው next to that integer የሚመጣውን to the right የሚያመለክት ነው ማለት ነው ስለዚህ
ተማሪዎች ይሄ ማለት ነው። ወደሚቀጥለው ሰብ ቶፒክ እንሂድ። ዛሬ ደግሞ አሁን ደግሞ addition and subtraction of integers የሚለውን እናያለን ማለት ነው። በአክቲቪቲ ነው የምንጀምረው። ሌትስ ሲ አክቲቪቲ። የመጀመሪያው አክቲቪቲ አክቲቪቲ። እሺ ተማሪዎች አክቲቪቲያችን ምን ይላል መሰላችሁ? find the sum of the following on the number line እነዚህ ተሰጥተውናል። 4 plus negative 8 በመጠን ትልቁ negative 8 ነው። negative 2 plus 5 በመጠን ትልቁ positive 5 ነው። negative 3 plus negative 4 ሁለቱም negative ናቸው። negative 4 plus 4 እኩል ርቀት ላቸው opposite ናቸው። ስለዚህ እነዚህን ሁለቱም በአንድ ነምበር ላይ ላይ ሁለቱም በአንድ ነምበር ላይ ላይ ሶሉሽኑን ለማሳየት እሞክራለሁ ተማሪዎች። ስለዚህ ተከታተሉ። እሺ ተማሪዎች እንግዲህ የመጀመሪያውን ኤ 4 ፕላስ ኔጌቲቭ 8 ነው። በመጀመሪያ 4 ማለት ምን ማለት ነው? ከዜሮ ወደ አራት አራት ዩኒት ነው። ስለዚህ ይህንን ከዜሮ ወደ አራት አራት ዩኒት እንሄዳለን ማለት ነው። ተማሪዎች እዚህ ጋር ዜሮ ናት፣ እዚህ ጋር አራት ነው። ስለዚህ ከዚች እስከዚች ይሄ ፎር ይባላል። ፎር ነው። ፕላስ ኔጌቲቭ ኤት ይላል። ኔጌቲቭ ኤት ወደ ኋላ ነው። ልክ ከዚህ መነሻችን ከዚች መነሻችን ከፎር መነሻችን በዚህ ላይ የምንደምረው ስምንት ነው፣ ግን ወደ ኋላ ኔጌቲቭ ኤት ይላል። ስለዚህ ኔጌቲቭ ኤት ዩኒት ስንመጣ እዚህ አራት አለን፣ እዚህ አራት አለን፣ እዚህ ድረስ እንደርሳለን ማለት ነው። ተመልከቱ ተማሪዎች እንዴት እንደሚሄድ አያችሁ። እዚች ጋር መጣ። የዚህ ቫሉ ማን ነው? ይች ናት። ዜርፎር ዜርፎር ፎር ፕላስ ኔጌቲቭ ኤት ኢዝ ኢኳል ቱ ኔጌቲቭ ፎር። አያችሁ ይሄ የምታመለክተው ኔጌቲቭ ፎር ነው። እቺ ጫፏ የምታመለክተው ኔጌቲቭ ፎር ነው። ኦኬ ዚስ ኢዝ ኤ። ይሄ እንግዲህ ኤ ነው። እሺ እንግዲህ በተለያየ ነምበር ላይ ልስራው ተማሪዎች። ስለዚህ የቢን ለመስራት ይሄኛውን ነምበር ላይ አዘጋጅቻለሁ። ከዜሮ እስከ ኔጌቲቭ ቱ ይቺ ማለትና ዜሮ ከዜሮ እስከ ኔጌቲቭ ቱ መስመር እናሰምጣለን። ይቺ ኔጌቲቭ ቱ ናት፣ አያችሁ ወደዚህ ማለት ነው። ስለዚህ ከዜሮ እስከ ኔጌቲቭ ቱ ያለችው ይቺ ናት። ይሄ ኔጌቲቭ ቱ፣ ይቺኛዋ እዚህ ጋር ማይነስ ኤት ናት። ስለዚህ ፎር ፕላስ ማይነስ ኤት ኔጌቲቭ ፎር ነው። በዚህ ደግሞ ኔጌቲቭ 2 ፕላስ 5 5 ደግሞ ከዚህ ከቱ ከዚህ ከቀስቱ ጫፍ ተነስተን አምስት ዩኒት ወደ ቀኝ እንሄዳለን ማለት ነው። አምስት ዩኒት ወደ ቀኝ ስንሄድ የት አርፋል ነው። ስለዚህ 1 2 3 4 5 ዩኒት። ስለዚህ እዚህ ድረስ የግድ እንመጣለን ማለት ነው። ስለዚህ መልሳችን ስለዚህ መልሳችን ማን ናት? ይቺ ናት። this is 5 units so negative 2 plus 5 plus 2 the right ነው ማይነስ ሲሆን ወደ ግራ ነው። ስለዚህ negative 2 plus 5 is equal to 3 ነው። therefore negative 2 plus 5 is equal to positive ችም ጊዜ ተማሪዎች የሲ ደግሞ ኔጌቲቭ 3 ፕላስ ኔጌቲቭ 4 የሚለውን እዚህ ነምበር ላይ ላሳያቸዋለሁ። በመጀመሪያ ኔጌቲቭ 3ን ከዜሮ ጀምረን እስከ ኔጌቲቭ 3 ድረስ አብሮ እንሰራለን። እዚህ እንደማሳያችሁ ዜሮ እዚች ፖይንት ላይ ናት፣ ኔጌቲቭ 3 እዚች ፖይንት ላይ ናት። ከዚህ እስከዚህ አብሮን ላሳያችሁ።
ያሮው ከዜሮ ተነስቶ እስከ ኔጌቲቭ ስሪ ድረስ ቀስቶ ኔጌቲቭ ስሪ ላይ ያቆማል። ስለዚህ ይሄ ኔጌቲቭ ስሪ ብለን እንጠራዋለን ነው። በዚህ ላይ ፕላስ ኔጌቲቭ ፎር ነው የሚለው። ስለዚህ በዚሁ ላይ ነው የምንደምርበት። ኔጌቲቭ ፎር ደግሞ ወደ ግራ አራት ዩኒት ማለት ነው። ስለዚህ ከኔጌቲቭ ስሪ ጀምራችሁ አራት ቁጠሩ። አንድ፣ ሁለት፣ ሶስት፣ አራት እስከ ማን ይደርሳል ማለት ነው? እስከ ኔጌቲቭ ሰቨን ድረስ ነው። ስለዚህ ከኔጌቲቭ ስሪ ጀምራችሁ እስከ ኔጌቲቭ ሰቨን። ኔጌቲቭ ስሪ ፖዚሽን እዚህ ጋር ነው። ኔጌቲቭ ሰቨን ፖዚሽን እዚህ ጋር ነው። ስለዚህ አሮውን ላሳያችሁ። ይህ አሮ ማለት እንግዲህ ከኔጌቲቭ ስሪ እስከ ኔጌቲቭ ሰቨን ማለት ማይነስ ፎር ማለት ነው። ስለዚህ አጠቃላይ መልሳችን እንግዲህ ከየት እስከ የት ይመጣል? ከዜሮ እስከ ኔጌቲቭ ሰቨን ያለው ኔጌቲቭ ሰቨን የሚለውን እናገኛለን ማለት ነው። ስለዚህ ይህንንም በቀስት ማሳየት ይቻላል። ዛትማች ኢምፖርታንት አይደለም። የመጨረሻው ኔጌቲቭ ሰቨን ነው። ካስፈለገ ላሳያቸው። ስለዚህ ይሄ ማለት እንግዲህ ኔጌቲቭ ስሪ ፕላስ ኔጌቲቭ ፎር የሚለው ከዚች ተነስቶ እስከዚህ ድረስ ይሆናል ማለት ነው። ስለዚህ መልሳችን ኢዝ ኢኳል ቱ ኔጌቲቭ ሰቨን የሚለውን ይሄ መልሳችን ይሄ አርብ አረንጓዴ የሚያመለክተው ቀስት ይሆናል ማለት ነው። ዲን እንቀጥል። ዲ ኔጌቲቭ ፎር ፕላስ ፎርን በነንበር ላይን ላይ ማሳየት ማለት ነው። ስለዚህ ይህንን ለማሳየት ነንበር ላይን አስቀድሜ ልስራው ላዘጋጀው። ነንበር ላይናችን ይሄ ነው። ስለዚህ በመጀመሪያ ኔጌቲቭ ፎር የሚለውን ቀስት ለማመልከት ከዜሮ ወደ ኔጌቲቭ ፎር ድረስ ያለውን በቀስት ማመልከት ማለት ነው። ስለዚህ አሮ ጫፉ ኔጌቲቭ ፎር ላይ ያመለክታል ማለት ነው። ይህንንም ላሳያችሁ። ከዜሮ እስከ ኔጌቲቭ ፎር ድረስ ያለው ኔጌቲቭ ፎርን ያመለክታል። ፕላስ ፎር ነው። ፕላስ ፖዘቲቭ ፎር ማለት ፖዘቲቭ ቱ ዘ ራይት ነው የምንሄደው። ስለዚህ መነሻችን ከኔጌቲቭ ፎር በኔጌቲቭ ፎር ላይ አራትን ነው የምንደምረው። ስለዚህ የምንጀምረው ፍሮም ዘ ሄድ ኦፍ ኔጌቲቭ ፎር ነው። ከኔጌቲቭ ፎር አሮውን ጀምርና አራት ዩኒት ወደ ቀኝ እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት ዩኒት በማ ላይ ይደርሳል? ዜሮ ላይ ይደርሳል ማለት ነው። ስለዚህ ዚስ ቢካምስ ስለዚህ አራት ዩኒት ስንደምርበት በኔጌቲቭ ፎር ላይ አራት ዩኒት ስንደምርበት አራት ዩኒት ወደ ቀኝ ስንመጣ የምናገኘው ማንን ነው? እዚህ ጋር ያለችውን ቁጥር ነው። ስለዚህ ኔጌቲቭ ፎር የላይኛው ነው፣ ፕላስ ፎር የታችኛው ነው። ዘ ሪዛልት ቢካምስ ዜሮ። ወዴትም አንንቀሳቀስም፣ እዛው ዜሮ ላይ ነው የምንመለሰው ነው። ሶ ዘ ሰም ኦፍ ቱ ኦፖዚት ነምበርስ ዜሮ የሚለውንም እዚሁ ይነግረናል ማለት ነው። እንግዲህ እያንዳንዳቸው ምን ተብለው ይጠራሉ ነው፣ ተደማሪዎች ተብለው ይጠራሉ። መልሱ ደግሞ ምን ተብሎ ይጠራል? ድምር ተብሎ ይጠራል ነው። ስለዚህ ይህንኑ ኮንክሉድ ላድርግላቸው። እዚህ ላይ እንግዲህ እስካሁን በነንበር ላይን ላይ እንዴት እንደሚደመርና እንደሚቀነስ ዩዚንግ ኢንቲጀርስ ስፔሻሊ አይታቸዋል። ስለዚህ እነዚህ ሁለቱ ልዩ ስም አላቸው ነው። ምን ይባላሉ? አደንድስ ይባላል። የምናገኘው ውጤት ደግሞ ለምሳሌ ኔጌቲቭ ሰቨን ሰም ብለን እንጠራዋለን ነው። ኢን ጀነራል ኢፍ ኤ ፕለስ ቢ ኢዝ ኢኳል ቱ ሲ ዘን ዘ ነምበርስ ኤፍ ኤንድ ቢ አር ኮልድ አደንድስ ኤንድ ዘ ነምበር ሲ ኢዝ ኮልድ ሰም ብለን እንጠራዋለን ነው። እንግዲህ ተማሪዎች በዛሬው ሌሰናችን እንግዲህ በነምበር ላይ ላይ ኢንቲጀሮችን እንዴት እንደምንደምር በአሮ በማሳየት ተምራቸዋል። ሰም እና አደንድስ የሚባሉትንም እንደዚሁ አውቃቸዋል። በሚቀጥለው ክፍለ ጊዜያችን ወይም በሚቀጥለው ሌሰን ከዚሁ በመነሳት ሌላ ሰብ ቶፒክ እንገናኛለን። እስከዚያው መጽሐፋችሁን አንብቡ። ለአስተማረ ሰው ግን ቀኑ ጨለማ